የፕሮፌሰር መድሃኔ ኢትዮጵያን ከብሔረ መንግስት እስከ ኮንፌዴሬሽን የማዋቀር ፕሮጀክት ሲፈተሽ። ጸሐፊ ጸጋው መላኩ። ዳተም ኮሙኒኬሽን እና ፐብሊክ ኮንሰልቲንግ ከትግራይ ቴሌቪዥን ጋር በመተባበር የ27 ሲደመር 1 ፌዴራሊዝም እና ህገ መንግስታዊነት በኢትዮጵያ በሚል ርዕስ ከሰሞኑ አንድ መድረክ አዘጋጅቶ ነበር። በዚህ መድረክ በርካታ ምሁራን ተሳታፊ ነበሩ። በመድረኩ ላይ ጥናቶቻቸውን ካቀረቡት ምሁራን መካከል አንዱ የነበሩት ፕሮፌሰር መድሃኔ ታደሰ የኢትዮጵያን አሁን ያለውን የፖለቲካ ችግር ካለፈው ታሪክ ጋር በማያያዝ ጉዳዩ ከብሔረ መንግስት መስረታ ክሽፈት ጋር የተያያዘ መሆኑን አስረድተዋል። ይህ አካባቢ ብቻው የብሔረ መንግስት ሞዴል ሪጀክት ያደረገ አካባቢ ነው። በኢትዮጵያ ምክንያት እዚህ አካባቢ ብቻ ነው ተጻራሪ እና ተገዳዳሪ አንዳንዴም ተጠፋፊ የሆነ የብሔረ መንግስት ምስረታ ፕሮጀክቶች እስካሁን ድረስ ጦርነት ያካሄዳል። ይህ አካባቢ በአፍሪካ ሪከርድ የሰበረ አካባቢ ነው። 5 ሪከርዶች መስጠት ይችላለሁ። የብሔረ መንግስት ህልውናና ምንነት በሀገራችን ብዙም ያልተብላላ ሐሳብ በመሆኑ በታዳሚያን በኩል ግርታን ፈጥሮም ታይቷል። ፕሮፌሰሩ ኢትዮጵያን ከኤምፓየር ምስረታዎች ጋር አያይዘው ሳይወለድ ገና በሽልነቱ የጨነገፈ የሀገር ምስረታ ሂደት በመፈጠሩ ሀገሪቱ አሁን ላለችበት የፖለቲካ ችግር ምክንያት መሆኑን አስቀምጧል። ይህ አካባቢ በኢትዮጵያ የተነሳ ኤምፓየርና ሪቮሉሽን አጋጥሞታል ደጋግሞ። ይህም የአውሮፓ ሂደት። ይህ አካባቢ ብቻው የብሔረ መንግስት ሞዴል ሪጀክት ያደረገ አካባቢ ነው። በኢትዮጵያ እናም ፕሮፌሰሩ በዚህ ጥናታቸው መፍትሄ ብለው ካቀረቧቸው ሐሳቦች መካከል አንደኛው ከኢትዮጵያ የሚወጡ አዳዲስ መንግስታት በአንድ የህብረት ጥላ ስር አብረው የሚጓዙበትን የኮንፌዴሬሽን ስርዓት መከተል ነው። ብሔሮች የመንግስት ቅርጽና ፍላጎታቸው ማማላት የሚቻልበት የአስተዳደርና የፖለቲካና ስርዓት ዘይቤ ካልተፈጠረ በስተቀር የኢትዮጵያ ሁኔታ እንደሌላው እንደ አፍሪካ ሀገሮች አንድ ቋንቋ ይዘው እንደመጡ፣ አንድ ባንዲራ ይዘው እንደመጡ፣ አንድ ታሪክ እንዳላቸው አይደለንም ነው። ለዚህ ነው ታሪካችን በጣም በተቃርኖ የተሞላው። ልንስማማም አንችለው፣ በባንዲራ እንስማማም፣ በብሔራዊ በዓል እንስማማም። ለምንድን ነው ቢባል ብሔሮች አሉ። ብሔሮች ደግሞ without a state always a problem ነው። ይህን ለማስተናገድ ደግሞ እኔ አሁን ያለው ፌዴራሊዝም በቂ አይደለም። ላላ ማለት አለበት፣ መፍታታት አለበት። ወደ ኮንፌዴሬሽን የሚወስደን ከሆነ መሄድ አለብን። የኛ ታሪክ በዚህ ደረጃ ነው መታየት ያለበት። ፕሮፌሰሩ በእጅጉ አነጋጋሪ በሆነ መልኩ ሰፋ ያለ ትንታኔ የሰጡበት ብሔረ መንግስት ወይንም ኔሽን ስቴት ባሉት ጽንሰ ሐሳብ ዙሪያ ነበር። ብሔረ መንግስት ባጭሩ ሲተነተን አንድ ብሔር ያማከለ ሀገረ መንግስትን መመስረት ማለት ነው። እሳቸው አንስተው በሰፊው ያተቱባት ኢትዮጵያም ይህንን ብሔረ መንግስትነትን ባለመቀበሏ ለራሷ ብቻ ሳይሆን ለአካባቢው ፖለቲካ ክሽፈትም ምክንያት መሆኗን አስረድተዋል። የምስራቅ አፍሪካ ኢትዮጵያን ማዕከሉ ያደረገ የመንግስት ምስረታ ታሪክ ወደ ብሔረ መንግስት ሳይደርስ ተጨናግፎ ቀርቶ ብሔሮች ያሉበት የብሔር ጥያቄ የተስፋፋበት አካባቢ ስለሆነ ነው። ለዚህ ነው ብዙ ነጻ አውጪ ድርጅቶች እዚህ አካባቢ ያሉት፣ ሌላ አካባቢ የለም። የፕሮፌሰሩን ሐሳብ ደቀቅ አድርጎ ጽንሰ ሐሳቡን በሚገባ ለማስቀመጥ በመጀመሪያ ብሔርና ብሔረሰብ የሚሉትን ሁለት ስያሜዎች ልዩነትና አንድነት በሚገባ ማየት ያስፈልጋል። በኢትዮጵያ ሕገ መንግሥት 3 አካላት ዕውቅና ተሰጥቷቸው እናገኛለን። እነዚህም ብሔር፣ ብሔረሰቦችና ሕዝቦች በሚል ስያሜ የተጠቀሱት ናቸው። ሕገ መንግሥቱ ብሔር፣ ብሔረሰቦችና ሕዝቦች ይበል እንጂ የትኛው ብሔር ወይንም ብሔረሰብ እንደሆነ ግልጽ የሆነ ማብራሪያ አልሰጠም። እናም በርካቶች በደፈናው ጠቅልለው ብሔር ብሔረሰብ ከማለት ውጪ ብሔር ማን ነው፣ ብሔረሰብስ እነማን ናቸው የሚለውን ጉዳይ በግልጽ ሲረዱት ወይንም ማብራሪያ ሲሰጡበት አይታይም። አንዳንዶች በሚሰጡት ማብራሪያ ብሔርን ወይም ብሔረሰብን አንድ ማህበረሰብ በሚናገረው ቋንቋ ስፋትና በህዝቡ ብዛት እንደዚሁም በያዘው ቆዳ ስፋት መጠን ለክተው በማስቀመጥ ይሄኛው ብሔር ነው፣ ያኛው ደግሞ ብሔረሰብ ነው ሲሉ ይደመጣል።
እንደዚህ አይነት ተነታኔ በሚሰጡት ሰዎች ሐሳብ መሰረት የተዘረዘሩትን መስፈርቶች ተሳቢ በማድረግ ብሔሮች ከብሔረሰቦች የላቁ ናቸው ሲሉ ይደመጣሉ። ይህ ማለት ከመብት አንጻር አንዱ አንዱን ከሌላው ከመበላለጥ አቋያ ሳይሆን ቀደም ሲል ለመጥቀስ እንደተሞከረው አንዱ ማህበረሰብ ከሌላው አንጻር ሲታይ ካለው የቋንቋ ተናጋሪ ብዛት እንደዚሁም የዚያ ቋንቋ ተናጋሪ ከሌሎች በአካባቢው ካሉት ማህበረሰቦች አንጻር ሲታይ ሰፊ ቦታን አካሎ የሚነገር ከመሆኑ አቋያ በማየት ነው። አንዳንዶች ከህዝብ ብዛት ከቋንቋ ተናጋሪው ብዛትና ከመሰል መስፈርቶች አንጻር በመወሰድ በኢትዮጵያ ለኦሮሞው፣ ለአማራው፣ ለትግሬውና ለሶማሌው የብሔርነት ደረጃን በመስጠት ሌሎችን ብሔር ሳይሆኑ ብሔረሰቦች ናቸው ይሏቸዋል። ጠንከር ያሉት ደግሞ በኢትዮጵያ ብሔር ሊባሉ የሚችሉት ኦሮሞውና አማራው እንጂ ከዚያ ውጭ ያሉት ብሔር ሳይሆኑ ብሔረሰቦች ናቸው ሲሉ ይከራከራሉ። እነዚህን አስተሳሰቦች ፈጽመው የማይቀበሉ ደግሞ ኢትዮጵያ ውስጥ ብሔረሰብ እንጂ ብሔር የለም ሲሉ ይደመጣሉ። እናም በዚህ መልኩ የብሔርንና የብሔረሰብን ልዩነት ከሚተነትኑ ሰዎች መካከል አንዳንዶቹ ብሔርን ከፍ አድርገው ሲለጥጡት አንድ ብሔር ከፈለገ ራሱን ወደ ቻለ አንድ ሉዓላዊ ሀገር ደረጃ ከፍ ማለት ይችላል የሚል ሐሳብ ሲሰጡም ይታያል። ሆኖም ያ ብሔረሰብ ወደ ሀገር ደረጃ ለማደግ በመጀመሪያ ወደ ብሔርነት ከፍታ ማደግ የሚጠበቅበት መሆኑንም ያትታሉ። በአመዛኙ አንድም ብሔር መሰረት አድርገው የተመሰረቱ ሀገራት ብሔረ መንግስት ወይንም ኔሽን ስቴት በመባል ይታወቃሉ። በዚህ ዙሪያ ያለ ጽንሰ ሐሳብን አጥብቀው የሚያቀነቅኑ አካላት በአንድ ሀገር ውስጥ ብዙ ብሔሮች ከሚኖሩ ይልቅ አንድ ብሔር ኖሮ ሌሎቹ ግን ብሔረሰቦች ቢሆኑ ተገዳዳሪ ኃይሎች ስለማይፈጠሩ ሰላምና ዴሞክራሲን ለማስፈን ቀላል ይሆናል በማለት ይከራከራሉ። በዚህም መሰረት በአንዱ ብሔር ማንነት የሚቀረጸው ሀገር የአናሳዎችን ወይንም ህዳጣን ብሔረሰቦች ማንነት በማክበር ብሔረ መንግስት ሀገርን ወይንም ኔሽን ስቴትን መፍጠር እንደሚቻል ይናገራሉ። ለዚህም የበርካታ ሀገራትን ምስረታ ምሳሌ በመጥቀስ ሲያስቀምጡ ይታያል። በዚህ ረገድ ቻይናን አንዷ ተጠቃሽ ሀገር ያደርጓታል። ቻይና ከ50 በላይ ብሔረሰቦች ያሉባት ሀገር ስትሆን ከጠቅላላ የቻይና ህዝብ ውስጥ 94 በመቶን የሚይዘው ግን ሃን የተባለው ብሔር ነው። እናም ቻይና እንደ ሀገረ መንግስት የቆመችው በህዳጣኑ ከ50 በላይ ብሔረሰቦች እሴት ሳይሆን 94 በመቶን በያዘው የሃን ብሔር የበላይነት ነው ማለት ነው። እናም በዚህ አረዳድ መሰረት ቻይና በሃን ብሔርና በብዙ ህዳጣን ብሔረሰቦች የቆመች ሀገር ስለሆነች ህብረ ብሔር ሀገረ መንግስት ወይንም መልቲናሽናል ስቴት ሳትሆን ብሔረ መንግስት ወይንም ኔሽን ስቴት ናት ማለት ነው። በዚህ መልኩ በአውሮፓና በእስያ የነበሩት ኤምፓየሮች ሲፈርሱ በርካታ ኔሽን ስቴቶች የተፈጠሩ መሆናቸውንም ያስረዳሉ። እናም ብሔሮች ከኤምፓየሮች ሲወጡ ወደ ሀገርነት ወይንም ኔሽን ስቴትነት በማደግ የተረጋጋ ሀገር መመስረታቸውንም ያስረዳሉ። ለምሳሌ ያክል ይህንን ተጨባጭ ሁኔታ ወደ እኛ ሀገር ብንመልሰው አማራ እንደ አንድ ብሔር ቢወሰድ በአማራ ክልል ውስጥ የሚገኙት አገው፣ ቅማንት፣ አርጎባና በክልል ውስጥ የሚገኙት ኦሮሞዎች ብሔረሰቦች ናቸው ማለት ነው። በዚህም መሰረት አማራ ወደ አንድ ሉዓላዊ መንግስትነት ተለውጦ ሀገረ መንግስት ወይንም ኔሽን ስቴት መሆን ይችላል እንጂ በስሩ ያሉት ብሔረሰቦች ሀገር የመሆን የእድገት ደረጃ ላይ ደርሰዋል ተብሎ አይታመንም ማለት ነው። በዚህ የፖለቲካ ጽንሰ ሐሳብ አራማጆች ትንታኔ መሰረት አማራ ሀገር ቢመሰረት አማራ ብሔረሰብ ሳይሆን ብሔር በመሆኑ የሚመሰረተው አዲስ ሀገር በስሩ ያሉትን ብሔረሰቦች መብት ባከበረ መልኩ ብሔረ መንግስት ወይንም ኔሽን ስቴት ይሆናል ማለት ነው። በተመሳሳይ መልኩ ኦሮሞ በዙሪያው ካሉት ህዝቦች አንጻር ሲታይ ብሔረሰብ ሳይሆን ብሔር ነው የሚሉ አተያዮች አሉ። ቀደም ሲል በተቀመጠው መስፈርት መሰረት ኦሮሞ ብሔረሰብ ሳይሆን ብሔር ነው በሚለው ሐሳብ ብንስማማ በዙሪያው ካሉት ብሔረሰቦች በተሻለ ሀገር የመሆን እድሉ ሰፊ ይሆናል ማለት ነው። በዚህ የፖለቲካ ንድፈ ሐሳብ አቀንቃኞች መሰረት ብሔርና ብሔረሰቦች ብሔረ መንግስት በመመስረት አብረው በአንድ ሀገር የመኖር እድላቸው ሰፊ ሲሆን፣ ሁለት ወይንም ከዚያ በላይ የሆኑ ብሔሮችን በአንድ ሀገር አካቶ ለመጓዝ መሞከር ግን የሚቻል ቢሆንም እንኳ ፈተናው ከባድ ነው። በቋንቋ የተነሳ በአውሮፓ የነበሩ ኢምፓየሮች የኦቶማን፣ የኦስትሪ ሃንጋሪ፣ የራሻን፣ የጀርማን ኢምፓየሮች በቋንቋ የተነሳ ከ1848 ጀምሮ የብሔርተኝነት እንቅስቃሴ ተነስቶ ብሔራዊ ነፃነታቸው ያወጁ መንግስታት እንቅስቃሴ ሲጀመር ምስራቅ አፍሪካ ውስጥ ይሄ ተጓተ። 1848 የአውሮፓው 1960ዎቹ የምስራፍ አፍሪካ ማለት ነው። የጊዜ መለያየት ነው ያለው እንጂ ጥያቄው ዘሴ እዛ ብሔረ መንግስታት ለብቻ ሲወጡ ቁብልነት አግኝተው እነዚህ ኢምፓየሮች ተበትነው በሰላምም በጦርነትም መንግስታት ሲመሰረቱ ብሔረ መንግስታት ኔሽን ስቴት ነው እያልኩ ያለው እዚህ አልተደረገ። የ1848ቱ ንቅናቄ የአውሮፓ የ1960ዎቹ ንቅናቄ
የኛ ተመሳሳይ ስለሆነ ማለት ታሪኩ የፈረንሳይ አብዮት የ1974 በፈረንጁ የኛ አብዮት ነው። ጃኮቢኒያን ኔሽን ስቴት ለማምጣት ነው። እናም በዚህ ሐሳብ አቀንቃኞች ትንታኔ መሰረት በአንድ ሀገር ውስጥ በተገዳዳሪ ብሔሮች መካከል የሚፈጠረው የኃይል ፉክክር ሀገርን የሚጎዳ በመሆኑ አንድን ሀገር በብዙ ብሔሮች ከማዋቀር ይልቅ በአንድ ብሔርና ብዙ ብሔረሰቦች ማዋቀሩ የተሻለ ሆኖ ይታያል። ይህ ማለት ኢትዮጵያ 4 እና 5 ብሔሮችን እንደዚሁም ከ75 በላይ ብሔረሰቦችን አካታ የያዘች ሀገር በመሆኗ በብሔረ መንግስት የሀገርና መንግስት ምስረታ አቀንቃኞች ትንታኔ መሰረት ከ3 እና ከ4 ያላነሱ የብሔረ መንግስት ሀገራት ከስሯ መውጣት ይችሉ ነበር ማለት ነው። ይህን ሐሳብ በጥብቅ የሚያቀነቅኑ ሰዎች ኢትዮጵያን እንደ ኤምፓየር ነው የሚያዩት። ኤምፓየር ሰፊ ግዛት ያለው በርካታ ሀገር ሊሆኑ የሚችሉ ብሔሮችን በአንድ ላይ ጨፍልቆ በኃይል የያዘ በመሆኑ ሲፈርስ ብሔረ መንግስታት የሚፈጠሩ መሆኑንም ያስረዳሉ። በዓለማችን የኦስትሪዮ ሃንጋሪያን፣ የሩሲያ ኤምፓየርና የኦቶማን ቱርክ ኤምፓየር በወረራ በርካታ ሀገራትን ወይም ብሔሮችን ጨፍልቀው በመቆየታቸው በመጨረሻ በውስጣቸው በተጨቆኑ ኃይሎች ተበትነው ብሔረ መንግስታት አፈትልከው አሁን ያሉት የአውሮፓና የመካከለኛው ምስራቅ ሀገራት ወይንም ብሔረ መንግስታት መፈጠራቸውንም ያመለክታሉ። ከነዚህ ኤምፓየሮች ለየት ባለ መልኩ በማርክሲስት ሌኒኒስት አዲስ የብሔርና የሶሻሊስት ቀመር ብሔሮችን በአንድ ሀገረ መንግስት ጥላ ስር አካታ ለመሄድ የሞከረችው የቀድሞዋ ሶቪየት ህብረትን ብትሆን በስታሊን የራስን ዕድል በራስ መወሰን እስከ መገንጠል እንደዚሁም ሪጅናል ኦቶኖሚ ወይንም ራስ ገዛ አካሄድ ያልተሳካላት መሆኑን ያትታሉ። በዚህም እንደ ጆርጂያና ዩክሬንን የመሳሰሉ ግዛቶች ከሶቪየት ህብረት ተገንጥለው በአንድ ብሔር ላይ የተመሰረተ መንግስት ወይንም ብሔረ መንግስት መመስረታቸውን በመግለጽ ብሔሮችን በአንድ ሀገር ጥላ ስር አካቶ መሄድ ከባድ መሆኑን ያስረዳሉ። እንደ ፕሮፌሰር መድኃኔ ታደሰ ያሉ የዘርፉ ምሁራን ኢትዮጵያን ብትሆን እንደ ቅኝ ተገዢዎቹ የአፍሪካ ሀገራት ሳትሆን እንደ አውሮፓውያኑ የኤምፓየር የመንግስት ምስረታ ታሪክ ያላት ሀገር በመሆኗ በምስራቅ አፍሪካም ጭምር ተመሳሳይ ታሪክ ነው ያለው ይላሉ። እናም አውሮፓውያን ኤምፓየሮቻቸው ተፈረካክሰው ብሔረ መንግስታት ከዚያ አካባቢ ሲወጡ፣ ኢትዮጵያ ግን ፈቃደኛ ባለመሆኗ በምስራቅ አፍሪካ ሳይቀር ብሔረ መንግስት መመስረት የሚቻልበት ሁኔታ ሳይፈጠር ቀርቷል። በመሆኑም ኢትዮጵያ ከብሔረሰቦች ባለፈ ተገዳዳሪ ብሔሮች ያሉባት ሀገር በመሆኗ የሀገር ግንባታ ፈተናዋን ያከበደው መሆኑን ፕሮፌሰሩ ይናገራሉ። የኢትዮጵያ ብሔረ መንግስትን አለመቀበል ለአካባቢው ክሽፈትም መሆኑን አስረድተዋል። ከዚህ ለየት ያለ ሀሳብ ያላቸው ምሁራን ደግሞ ብሔር ወደ ሀገርነት የማደግ አቅም አለው ይላሉ። ሆኖም ኢትዮጵያ ውስጥ አሁን ባለው ተጨባጭ ሁኔታ ብቻውን ተገንጥሎ ሀገር መሆን የሚችል አንድም የህዝብ ማንነት ስለሌለ ከናጠቃላዩም ኢትዮጵያ የብዙ ብሔሮች ሳይሆን የብዙ ብሔረሰቦች ሀገር በመሆኗ ህብረ ብሔራዊ ወይንም መልቲ ካልቸራል ስቴት እንጂ ወደ ሀገረ መንግስትነት መቀየር አትችልም ሲሉ አጥብቀው ይሞግታሉ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ